የዛሬውን የቤት ውስጥ ምገባ በእናታችን በወይዘሮ አለምኔ ማሪ ወይንም አመተ ስላሴ ነፍስ ይማር ሲሉ ቤተሰቦቻቸው መግበውልናል። ስራችነታችሁ ከጎን በመሆን ነዳያንን ለምትመግቡ ለምትደግፉ በሀገር ውስጥ በውጭ ለምትኖሩ ደግ ደግ ለሆናችሁ ኢትዮጵያውያን የከበረ ሰላምታችን እያቀረብን የዛሬውን የቤት ውስጥ ምገባ በእናታችን በወይዘሮ አለምኔ ማሪ ወይንም አመተ ስላሴ ነፍስ ይማር ሲሉ ቤተሰቦቻቸው መግበውልናል። ነፍስ ይማርልን፣ ነፍስ ይማርልን። ቤተሰቦቻቸውን በእድሜ በጤና ይጠብቅልን። ሌሎቻችሁም ሀዘን ደስታ ሲኖርባችሁ የተለያየ ፕሮግራም ሲኖርባችሁ ከአቅመ ደከማ ጋር ከነዳያን ጋር ማሳለፍ ከፈጣሪ ዘንድ ትልቅ በረከት ነው የምታገኙትና ነዳያንን ለመመገብ በ0949465946 ዋትሳፕ፣ ቴሌግራም፣ ቫይበር ላይ ታገኙናላችሁ። እንዲሁም በአካል ጎጃም ረዳ ወለጋ ሆቴል በመምጣት ማግኘት ትችላላችሁ። ለምታደርጉልን የበጎ አድራጎት ስራ እጅግ እያመሰገንን በያላችሁበት ሰላማችሁ ብዝት ይበልልን።